ሰላም እንደናችሁ የተወደዳችሁ የዓለም ዲያ ተከታታዮቻችን በቅድሚያ ለመላው የክርስትና እምነት ተከታዮች እንኳን ለጥምቀት በዓል በሰላም አደረሳችሁ ማለት እንወዳለን። ጥምቀት ሲመጣ እንግዲህ በጣም ብዙ ሴቶች በቀሚስ እንደምቀበት በዓል ምክንያቱም ከሃይማኖታዊ አስተምሮቱና ከባህላችን ጋር እጅግ ትልቅ ቁርኝት ያለው በዓል ስለሆነ ማለት ነው። እንዲሁም የአደባባይ በዓል ነው። በሌሎች ልብሶች ከምንደምቅ ይልቅ በቀሚስ ብንደምቅ በጣም ብዙ ሴቶች ደስ ይለናል ማለት ነው። ስለዚህ የሽፎን ቀሚስ ዋጋው ስንት ነው ብለን መረጃ ወደ እናንተ ልናደርሳችሁ ነው ማለት ነው። እንግዲህ እዚህ ጋር የምታያቸው እጅግ በጣም የሚያማምሩ የሽፎን ቀሚሶች ናቸው ማለት ነው። እንግዲህ የምትመርጡት ምርጫ እንደናንተ ፍላጎት፣ ቀልባችሁ እንዳረፈበት፣ ልባችሁ እንደወደደው ቢሆንም እዚህ ጋር የምታያቸው ቀሚሶች ግን ከ3500 እስከ 4000 ብር ናቸው ማለት ነው። ይሄ መነሻቸው ነው። እንደ አሰሪው የሰውነት አቋም ይወሰናል ማለት ነው። ለምሳሌ አንዳንድ ሴቶች በዛይን ለፍ ጨርቅ የሚጠቀማሉ ከሰውነታቸው አቋም የተነሳ ማለት ነው። አንዳንድ ሴቶች ደግሞ እነስ ያለ የሚጠቀማሉ ያው በውፍረት እንዲሁም ደግሞ በቁመት በቅጥነት እና በማጠር ይወሰናል ማለት ነው። ግን መነሻው ከ3500 እስከ 4000 ብር ነው ማለት ነው። የእነዚህ የሽፎን ቀሚስ እጅግ በጣም ነው የሚያምሩት። ይህን ስንላችሁ ግን የልጆችን አያካትም። የልጆች በጣም ትንሽ ነው የሚጠቀሙት እና የእነሱ መነሻ 3500 ነው ማለታችን አይደለም ማለት ነው። ቀደም ሲል አንስቼዋለሁ፣ በጣም በቀሚስ የምንደምቅበት በዓል ነው። ሴቶች በግሩፕ አሰፍተን እንዲሁም ደግሞ በነጠላም ብቻችንንም ብናሰፋው እጅግ በጣም ውበት ያላቸው የሚያምሩ ቀሚሶች ናቸው ማለት ነው። ከጊዜ ወደ ጊዜ የሽፎን ቀሚስ ተመራጭ እየሆነ ነው ማለት ነው። እዚህ ጋር የምታያቸው የሽፎን ቀሚሶች አሁን ላይ ፋሽን የሚባሉት ወይም ደግሞ የወቅቱ ፋሽን የሽፎን ቀሚሶች ናቸው ማለት ነው። ይህን ቪዲዮ አይታችሁ ከ3500 እስከ 4000 ብር ሽፎን የት ነው ሊሰፋው ካላችሁም ደግሞ ሀና ማርያም አካባቢ፣ የሳሪሱ ሀና ማርያም ማለት ነው። ሀና ማርያም አካባቢ ጸበል አጠገብ ነው። ኪዳነ ምሕረት ቤተክርስቲያን ጸበል አጠገብ ዘመን ሽፎን ቤት ነው ማለት ነው። እየመጣችሁ ጎብኗቸው። እጅግ በጣም ነው የሚያምሩት። ቀሚሶቹማ ደግሞ ጥምቀትን የሚመስሉ አይነት ቀሚሶች ናቸው። በጣም የሚያደምቁ ምክንያቱም ቀደም ሲል አንስተነዋል፣ በዓሉም የምንደምቅበት ነው እና ደምቀን የምንታይበት ነው እና ሴቶች በተለይ ሴቶች ደምቀን የምንታይበት በዓል ነው እና እጅግ በጣም ሊያደምቁ የሚችሉ አይነት ቀሚሶች ናቸው። በድጋሚ ለመላው የክርስትና እምነት ተከታዮች እንኳን ለጥምቀት በዓል በሰላም አደረሳችሁ ማለት እንወዳለን። እንግዲህ ይህንን መረጃ ወደ እናንተ አደረስን። ሀና ለሚዲያዎች ላይክ ሼር ሰብስክራይብ ማድረጋችሁን አትርሱ። በቀጣይስ ምን አይነት ቪዲዮ ይሰራላችሁ ትፈልጋላችሁ? አንዳንዴ ዋጋውን ማወቅ ፈልጋችሁ ግን ደግሞ ዋጋውን ማወቅ ሳትችሉ ቀርታችሁ እንደው የት ሂጂ ባወቅኩት የምትሉትን የት ሂጂ በጠየቁ የምትሉትን የተለያየ ነገር ሊሆን ይችላል፣ ምንም ነገር ይሁን ጠይቁንና ስለ ዋጋው ስለ እቃዎች በተለይ በተለይ ደግሞ ስለ እቃዎች ዋጋ፣ የተለያዩ የውበት መጠበቂያዎች እንዲሁም ደግሞ ቢዝነስ ልንጀምር ፈልገን ዋጋው ስንት ይሆን ብለን ለምናስባቸው እቃዎች ሀና ለሚዲያዎች መልስ እንሰጣለን ማለት ነው። እናንተ የምትፈልጉትን ከኮመንት ሴክሽናችን ላይ ጻፉልን። አብራችሁን ስለነበራችሁ እናመሰግናለን። መልካም በዓል።